ሰላም እንዴት ናችሁ ቤተሰቦች ሁሉ ሰላም ነው። ዛሬ እንግዲህ በዚህ ቪዲዮ ደግሞ ቮካቡላሪ እንቀጥላለን ማለት ነው። በዚህ ቪዲዮ ክሎዚንግ ወይም የልብስ አይነቶች እናያለን። መጀመሪያ በቤታችን በሱቅ በብዛት የምናገኛቸውን የልብስ አይነቶችን ስማቸውን ዘርዝረን በእንግሊዘኛና በአማርኛ ካየን በኋላ በእነሱ ደግሞ ፍላጎታችን ይህን ልብስ ፈልጋለሁ ይሄ ልብስ አለኝ ብለን በእንግሊዘኛ እንዴት መግለጽ እንዳለብን ያስገባ እናያለን። አዲስ የሆናችሁ እንደተለመደው ሰብስክራይብ ማድረጋችሁን እንዳትረሱ። ቤተሰቦች ደግሞ ላይክ ሼር ማድረጋችሁን እንድትቀጥሉ እያልኩ ወደ ዛሬው ትምህርት እንገባለን። አንደርሺርት ካናቲራ ከውስጥ የሚለበስ ልብስ ማለት ነው። አንደርሺርት ካናቲራ። ሎንግ አንደርዊር ረጅም የውስጥ ቱታ። ሎንግ አንደርዊር ረጅም የውስጥ ቱታ። ሾርትስ ቁምጣ። ሶክስ ካልሲ። አንደርሺርት ካናቲራ ሎንግ አንደርዊር ረጅም የውስጥ ቱታ። ሾርትስ ቁምጣ። ሶክስ ካልሲ። እነዚህን ያው ማይለብስ ሰው የለም። ብራ ማለት የጡት ማስያዣ። ብራ የጡት ማስያዣ። ኒ ሶክስ ረጅም እስከ ጉልበት የሚደርስ ካልሲ። በመጀመሪያው ፔጅ ሶክስ ማለት ካልሲ እንደሆነ አይተናልና ኒ ሲጨመርበት ረጅም እስከ ጉልበት የሚደርስ ካልሲ ማለት ነው። ሳንዴልስ ነጠላ ጫማ። ትራክ ኦር ራኒንግ ሹስ የሩጫ ጫማ ማለት ነው። ትራክ ኦር ራኒንግ ሹስ ከተባለ የሩጫ ጫማ። ብራ የጡት ማስያዣ። ኒ ሶክስ ረጅም እስከ ጉልበት የሚደርስ ካልሲ። ሳንዴልስ ነጠላ ጫማ። ትራክ ኦር ራኒንግ ሹስ ደግሞ የሩጫ ጫማ። ቡትስ ከቆዳ የተሰራ የሴቶች ቡትስ ጫማ። ቡትስ ጫማ ታውቃላችሁ፣ ከፍ የሚል ትንሽ ወደ ከተረከዝን የሚያልፍ። ሹሌስ የጫማ ማሰሪያ። ያው ሌስ የሆነ ማሰሪያ አይነት ነገር ነው። ሹ ደግሞ ጫማ እንደሆነ ታውቃላችሁ። ሹሌስ ሲባል አንድ ላይ ስናገናኝ የጫማ ማሰሪያ። ሄል ሹስ ተረከዝ ጫማ። ዋይት ታይ ሰፊ ከራባት። ናሮ ታይ ደግሞ ቀጭን ከራባት። ታይ ማለት ከራባት እንደሆነ ታውቃላችሁ። ዋይድ እና ናሮ ተብሎ ሁለት አይነት አለ። ታይት ትራውዘር ጠባብ ሱሪ። ትራውዘር ማለት ሱሪ ነው። ታይት ያው ጠባብ። ባጊ ትራውዘር ሰፊ ሱሪ። ቲሸርት ያው ቲሸርት ነው በአማርኛም በእንግሊዘኛ። ስዊተር ሹራብ። ስዊት ካለ ደግሞ ይሄ ሙሉ ልብስ አላባሽ ስዊት ይባላል። ስዊተር ሹራብ፣ ቲሸርት በተመሳሳይ ነው። ትራውዘር ሱሪ ነው። ያው ታይት እና ባጊ ሲባል ሰፊና ጠባብ ሱሪ በማለት እናያለን። እዚህ ጋር ደግሞ የቲሸርት አይነቶችን እናያለን። አሁን ቲሸርት ሸሚዝ እንደሆነ ታውቃላችሁ። ብዙ አይነት የሸሚዝ አይነቶች አሉ። ሾርት ስሊቭድ ሸርት ከተባለ ጉርድ ሸሚዝ። ሎንግ ስሊቭድ ሸርት ከተባለ ባለሙሉ እጅጌ ሸሚዝ። ስሊቭሌስ ሸርት ሲባል ደግሞ እጅጌ አልባ ሸሚዝ እያለ ነው። ስለዚህ የቲሸርት አይነት ሆኖም የሸሚዝ አይነት ሆኖም የተለያየ መልክ አለ። እጅጌ ሙሉ፣ እጅጌ አጭር እና ደግሞ እንዳለ እንትን የሌለው አለ። ካውዣል ድሬስ የዕለት ተዕለት ልብስ፣ ሁሌ የምንለብሳቸው ልብሶች ካውዣል ድሬስ ይባላሉ። የዕለት ተዕለት ልብስ። ፎርማል ድሬስ የክት ልብስ። ሚኒስክሪት የሚባል ደግሞ ጉርድ ቀሚስ፣ የሴቶች ከጉልበት በላይ ያለ ጉርድ ቀሚስ ሚኒስክሪት ይባላል። ፎርማል ድሬስ የክት ልብስ። ካውዣል ድሬስ የዕለት ተዕለት ልብስ፣ ዘውትር የምንለብሳቸው ልብሶች ካውዣል ድሬስ ይባላሉ። ፎርማል ድሬስ ደግሞ የክት ልብስ ይባላል። በምሳሌ እስቲ አሁን ካየናቸው የተወሰኑ ቃላቶችን አስገብተን በአረፍተ ነገር መልክ እንያ። I would like to buy shirt። ሸርት ማለት ሸሚዝ ነው። ስለዚህ ሸሚዝ ለመግዛት እፈልጋለሁ። የልብሶችን አይነት ካወቃችሁ እነሱን
በአረፍተ ነገር ውስጥ ያስገባችሁ ሀሳባችሁን መግለጽ ትችላላችሁ። አይ ላይክ ካዡዋል ድሬስ። ካዡዋል ድሬስ በመጀመሪያው ፔጅ ላይ የዕለት ተዕለት ልብስ እንደሆነ አይተናል። ስለዚህ አይ ላይክ ካዡዋል ድሬስ አንድ ሰው ካለ የዕለት ተዕለት ልብሶችን ይወዳል እያለ ነው። እዚህ ጋር ሸሚዝና የዕለት ተዕለት ልብሶችን በአረፍተ ነገር ውስጥ አስገብተን አይተናል። ደግሞ የተወሰነ እንጨምር። have you got miniskirt? have you got miniskirt? ሚኒስክሪት ምን ነበር? ሚኒስክሪት በመጀመሪያው ፔጅ እንዳየነው ጉርድ የሴቶች ቀሚስ እንደሆነ አይተናል። ጉርድ ቀሚስ አለ። have you got miniskirt ማለት ጉርድ ቀሚስ አለ። I am wear a pair of white sandals. ሳንዴል ነጠላ ጫማ እንደሆነ አይተናል በመጀመሪያ ላይ። ስለዚህ I wear a pair of white sandals አንድ ሰው ካለ ነጠላ ጫማ አድርጌያለሁ ያለውና ስለዚህ እነዚህ የልብስ አይነቶችን በደንብ አሁን የሚለበሱ የሚደረጉ ልብሶችን በእንግሊዝኛ ማወቃችን በጣም ይጠቅማል ብዬ አስባለሁ። ቮካቡላሪ ይሄ ሌላም ፓርት አለው የሚቀጥል ቪዲዮ ነው። እንግሊሽ ፎር ቢጊነርስ እና አማሪክ ዩቲዩብ ቻናል